ከጀን ጀባቲ ጅራቹ ትረጅራ ታንተ ቦለ ሰዲ ቦለ ለማ ሃንጋንገ ኩደኒ ሳኡል ከቀቡት ጅራ አንቱን ይተኩት አንቱን ይተኩት ይገናቱ ዲዮን ሰባቂት ጅራ ዘይደል ፈርዳዲነ ኢሳቲ ኢቭን አማ ሳሬን ለኔ ነየ ማሙ ፓርኪ ኢሰት ሳሬን ኢቭን ዘይደል ፈርዳራ ባሬ አማ ረኮን ፓርኪ ኢሰይራ ሚንገራ ፉድራት ባይ ከሰን ቤክቱ ኒካሱ ደንደኛ ማየዋ ድንቀም ኢፊ ሳሬን ለያማ አንቱቱ መሰና አደምሱት ዴማ ጅራ ሲምብሮን ጎሳደዳ ከመንስኒ ክስኒ ካስ ጎሳደዳ አንቱ ተከነኛ ተንዋንተ ዮዲን ያሲን ትዱፍ አሲን ያተሳ በርባደቹ ዮአሲን ትዱፍ አሲን ያተሳ በርባደቹ ከናፍ ቦለ ሄዱ አከቆት ታሲረቹ ማንተ ከናፍ ፉድ ቼን ከጀን አፍሮን ታይደ ከጀን ሲምብሮን ዴለሊ ፈርዳ አንቱ ጀሬን ጉን ሰደል ኢኮሲስተሚ ጋርከና ኤጉዳፍ ሻኑ ያረቱኒ ባሌ ይበዳቱ የኑ ከና ከጅራተኒ ጀሬን ጉን ሰደል ዲዮን ሀንቱታ ጅራቹን ቦለ ከባቀቱ ጎደ ይራ ዳርበል ኢምፖርታንት ማለት ነው። አመጀ ከናፍ ሳይንሲን አሞመታ ዱሬቲ አይ ካኒ ሃንቱታ ዲየት አከሰቹ ኦ ደነ ቦየና በከነ ነግርማ ቦይ እ አከሰ ዮ አንቱን ሀዱሬ ነሲን ፍናን ጀርጋ ገርብራ ሲንቴ ሶ ማይ አማ ሃንቱታ ቢቱቃን ንብረቲ አጫ ታርጌ ፈቸ አከሰ አንቱን ከርማዬ ዴ ካለበቴራ መናዘኒ መናውሮዲ ነው አጥቃ ነው ከብዬው ቱሉ ሶ ingudetti sentiko te kongudetti sie tuka ega sa ama wa mamal ethiopia ke sa gusti mamal jedu baizo hantu hantu nile tuka nile osiftu wasadi basadi shantama otira dineso ne osiftu na ethiopia ta kriya sana ke sa sadetamni nubra jum yene re ሰደተ ነው ከሳፍ ተሚሰደት ወሳንቶታ ወደቱታች ቱቃስን የተነለ እንጅርጥስ ከቦል ከፋ ለፈከሳን ማለት ቱቃስን እጃን አርጉን እንደኝ ሰናዮ ቀብለ ባፍለ ቁልቁሉ ደጀር ከናፍቶ ከተ በፌን ሰንቀብዱ ኩላ ዳሉመ ነማ ሙጫ ኩላ ፈከት ኢምባት ወጭ ወጭ ከሳ ለሁመ ከሳ ደምተች ይሄ ደሙ ካኛ ካአኑ ያሲቀብኑ ገሩ ከንሰነ ጃይቡ ጋራ ሳኔት ቁፈረጅ ለከኛ ከነሳይ ሲት ወከኒስ ኢን ዘ ወርልድ ማለት አ እስኒ ካሰ ካንኩል ያንተ ቆድሬ ረከ ገርገለ ወዶቴኙ ቲቃ ቱቃን ረብ ቱቃን ኩን ሰሚኸይ ሳቡ ሙሳ ቆራን ነው ለያን ተደቀምን ቀቡ ጉራቸ በሬተ አከሱፋት በሬዱ ሆነ ጣጥቆ ስራጃኒ ዲን ረጅ ለጋን ምን አይት